ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ምስር በድንች አሰራር እና የጥቅል ጎመን ጥብስ አሰራር ይዤ መጥቻለሁ። ከጎን ማብያ የሚሆን ትወዱታላችሁ። ወደ አሰራሩ እንሄዳለን። ስንሄድ እዚህ ጋር ዘይት አዘጋጅቼ ጨምሬ ያለሁን ከዛ ሽንኩርት 2 ራስ ሽንኩርት፣ ጠበስ ሲል በዚህ መንገድ 2 ራስ ቲማቲም ደግሞ ቀቅዬ ቀጥቅጬ ያደቀኩትን እንጨምራለን። ከዛ ይሄም ደግሞ አብሮ እስኪቁላላ አልጠብቅም። በርበሬ ጨምርና አብሬ ከበርበሬው ጋር እንዲቁላላ ነው ማደርገው። 2 የሾርባ ማንኪያ እና ከሩብ የሚሆን ነው የምጨምረው። ከዛ ከድኜ ያው ቲማቲሙ ከበርበሬው ጋር አብሮ በደንብ እንዲቁላል አደርገዋለሁ። ይኸው ውሃውን ጨርሶ በደንብ ተቁላልቷል። ከዚህ በኋላ ምስሩን ነው የምጨምረው። ነጭ ሽንኩርት ጨምሬ 2 የራስ ነጭ ሽንኩርት ያው ምስሩን ጨምራለሁ። 1 ኩባያ ምስር ነው የተጠቀምኩት። ያው ምስር ሲታጠብ ሲበስል በተለይ ይበዛልና ይኸው ከቁሌቱ ጋር አብሮ ትንሽ የተወሰነ እንዲቁላላ አደርገዋለሁ። ቶሎ እንዲበስል ያደርገዋል። በደንብ ከዚህ ጋር አብሮ ሲቁላላ አይቆይም። ከዛ ውሃውን ጨምራለሁኝ። ምጥጥ ያለ ስለሆነ ትንሽ ውሃ ጨምሬ ላላ አድርጌው ደግሞ አብሮ እንዲበስል አደርገዋለሁ። ያው ድንች ትንሽ ወዲያው የተወሰነ ሰዓት ብዙ ስለማይፈጅ ድንች በተለይ በትናንሹ ከቆራረጥ ነው ደግሞ ቶሎ ነው የሚበስለው። ለዛ ምስሩን ቀድመን በደንብ ማብሰል ይኖርብናል። ይሄ አሁን የተወሰነ ሲቀረ ወደ መብሰል ሲል ድንቹን እንጨምራለን። ሁለት አነስ አነስ ያሉ ድንሽ ነው የተጠቀምኩት ለ1 ኩባያ ምስር። ከዛ አሁን ውሃውን እንጨምራለን። ውሃ እያየው ነው እየጨመርኩ ያለው የተወሰነ ስለሚቀረው ጨው ጨምራለሁ፣ 1 የሻይ ማንኪያ። ይህን ይመስላል። ውሃ በቂው ነው። አሁን ከድኜ እንዲበስል አድርገዋለሁ።
ከዛ ሲበስል ተመልሼ በዚህ መንገድ እንደዚህ መጥቻለሁ። እናየዋለን ድንቹ እንዴት እንደበሰለ ምን ያህል እንደቀረው ያለው። ያው ምስሩ በእርግጠኝነት ይበስላል። እና ቅመም ጨምራለሁ፣ ጥቁር ቅመም እና መከለሻ ቅመም ጨምራለሁ ከላይ። ምስሩ ደርሷል። ድንቹን በዚህ መንገድ አየዋለሁ። እሱም ትንሽ ነው የሚቀረው፣ ትንሽ ደቂቃ፣ አንድ ደቂቃ የሚሆን ከደን አድርጌው ተዋለሁ። በደንብ ሙክክ እንዲል ይኸው አሁን በቂው ነው። ወደ ጎን አድርጌ ወደ ጥቅል ጎመኑ ሄዳለሁ። ጥቅል ጎመኑን አጥቤ ከትፌ አዘጋጅቻለሁኝ። ቪዲዮ እንዳይረዝምባችሁ በሚል ነጭ ሽንኩርት ነው የጨመርኩት። ያው አትክልት ላይ ሲሰራ በጣም ነው የሚጣፍጠው ነጭ ሽንኩርቱ፣ ዘይቱ ላይ ጣዕሙ ይሄዳል እና ሲጠበስ ቆንጆ ነው። ለጎመና ጎመን እንደ በዚህ መንገድ ብንጠቀም በጣም ያጣፍጠዋል። አንድ ራስ አነስ ያለ ሽንኩርት እጨምራለሁ። ከዛ ወዲያው ያው እርዱን እጨምርና ከእርዱ ጋር ደግሞ ትንሽ ሰዓት እጠብሰዋለሁ። ከዛ ያው ከጎመኑ ጋርም ሲጠበስ አብሮ ቶሎ ስለሚበስል በዚህ መንገድ አድርጌዋለሁ። እዚህ ጋር ፔፐር የከለሮቹን ፔፐሮች ናቸው ያረኩት፣ ወይ ቃሪያዎቹን የማያቃጥለውን የከለሮቹን ያረኩት። ከዛ ጥቅል ጎመኑን እንጨምራለን። ጥቅል ጎመኑ ሰላጣ ነው የሚመስለው፣ እውነት ለመናገር በጣም ለጋ የሆነ ጥቅል ጎመን ነው እና ፈጣንም ነው፣ ቶሎ ለመብሰል አይቆይም። ይሄው እንደዚህ አዳርሸው በደንብ ጨው ጨምራለሁ። እያየው ጨምራለሁ ብዬ ግማሽ ሩብ የምታክል የሻይ ማንኪያ ነው የተጠቀምኩት። ይሄው እንደዚህ እያገላበስኩ እንዲበስል ጠበስ ጠበስ እንዲል አድርገዋለሁ። ያው መከድ ነው አለው። በእርግጥ ከዛ ከድኙ ይኸው በዚህ መንገድ ደርሷል። ቃሪያን ጨምራለን እንዲሁም የሮዝመሪ ቅጠሉን። እና ትንሽዬ ጨው አንሶታል። አሁን ጨመር ያለው በዚህ መንገድ ደርሷል ማለት ነው። ሁለቱም ምግባችን ይህን ያው ከጎኑ ሰላጣ በመስራት በጣም ቆንጆ የሆነ ለምሳም ለራት የሚሆን አዘጋጀን ማለት ነው በቶሎ የሚደርስ ይሄን ይመስላል። ያው ስለተከታተላችሁ አመሰግናለሁ። ድንች በምስር ሞክራችሁት ካላወቃችሁ ሞክሩት፣ ትወዱታላችሁ። አዲስም ያው ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ላለው
ይሄው ሰላጣውን ያው አላሳየኋችሁም ስቀርጽ። ኖርማል ምን ኖርም ብዙም ጊዜ የተለመደውን ሰላጣ አሰራር ስለሆነ አላሳየኋችሁም ማለት ነው። መልካም ጊዜ ሆነላችሁ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ቻው።